በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን ድርሳነ መድኃኔዓለምን የሰኞን ማንበብ እንጀምራለን። ድርሳነ መድኃኔዓለም ዘሰኑይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ማምነን ሶስትነትን ያለማስቀደም ያለማስከተል በዕለተ ሰኑይ የሚነበብ የመድኃኔዓለም ድርሳን በእግዚአብሔር ስም እንጽፋለን፣ እናነባለን። ማስተማርን ያከናወነ በገጹ የሚታይ በበረድና በእሳት ጠፍር ማደሪያውን የሰራ በቀኑ በኪሩቤል ራስ ላይ መንበሩን ያስያዘው መሄጃውን በነፋስ ክንፍ ያደረገ መሰወሪያውንም በጥላው ዙሪያ ያደረገ የሚያየው የሚመለከተው የሌለ አኗኗሩን በምስጢር ያራቀ የመዋቲስ የሰው ልቡና የማይደርስበት የመላእክትስ እንኳን እውቀት የማይቀርበው ምድርን የሚለካት ሰማይን የሚሰነዝረው ውሃን በፍኙ የሚይዛት ባህሩን የሚሰፍረው ውሃውን በደመና አይበት የሚቋጥረው ዝናቡን በጉም ክንድ ወደ ላይ የሚያወጣው በነጎድጓድ እግር የሚያሽከረክረው በመብረቅ ድምፅ የሚያናግረው የተሳለ አንደበቱ ሰይፍ የኃጢአትን ግንድ የሚቆርጠው የጸና የትእዛዙ ስራ የወንጀል ህንፃ የሚያፈርሰው የተሳለ ሰይፉን ከኃጢአተኞች ስጋ የሚያጠግበው የቅናት ጦሩን ከህግ ተላላፊዎች ደም ፈጥኖ የሚያሰክረው ደረቁን ከእርጥቡ ጋር አንድ ያደረገው ውዩን ከቆሬር ጋር አንድ ያደረገው የሚወደውን አዳምን በምሳሌ የፈጠረው ቅን ፈራጅ ትዕቢተኛውን የሚያዋርደው የተዋረዱንም የሚያከብረው ንስሐ የገባውን ይቅር የሚለው የሚያገለግለውንም የማይንቀው የሚከተለውንም የሚመራው ቸል የማይለው ዓለም የማይወስነው ግሩም ንጉሥ የዓለም ዳርቻ መሸክም የማይችለው አስደናቂ ስራው በመናገር የማይፈጸም ልዩ ምስጢሩ በአድናቆት የማይፈጸም ነው። የሚወደውን ይወደዋል፣ ደስ የሚያሰኘውንም ይሰማዋል። ስልጣኑም ሁሉ መለኮቱንም ገዢ ነው። በስልጣኑም ሁሉን ይይዛል፣ ሁሉን ይገዛል። እሱ ገዢ ነው፣ እሱ ፈራጭ ነው፣ እሱ ይቅርባይ ነው፣ እሱ መድኃኒት ነው። ለእሱ እንስገድለት እንገዛለትም ዛሬም ዘውትርም እስከ ዘላለሙ አሜን። ርዕሰ ልቦናችንን እናንቃ፣ የአንደበታችንንም አውታሮች እናንቀሳቅስ፣ አፋችንንም እንክፈት፣ ከንፈራችንም እናሳምር። የመድኃኒታችን መከራውን እንዲህ እያል እንናገር ዘንድ የማይታመም ኃያል፣ የማይደክም ጽኑ፣ የማይሞት ሕያው፣ መከፈል የሌለበት ቅድመ ዓለም የነበረ የማይዳሰስ ፀሐይ፣ የማይጨበጥ ንፋስ እሱ መድኃኔዓለም ነው። ስለ እኛ መከራን ተቀብሎ ለሁላችን ቤዛ ይሞት ዘንድ የድንግልን ስጋ ስልጣኑ ፈጽሞ የሰወረ ለአባቱ አስደናቂ ጥበብ እሱ ነው። ለወለደውም ሀሳቡ ክንዱ ነው። የፈጠረውንም የሚሰማ ለላከውም የሚታዘዝ ለዘላለም ጸጥቶ የሚኖር ክንድ እሱ ነው። ለወገኖችህ ኃይልህን አሳያሃቸው፣ ህዝብንም በክንድ አዳንካቸው ተብሎ በዳዊት እንደተነገረ ሁለተኛም በክንድ ጠላቶችን ነቃቀልካቸው፣ ክንድህም ከኃይል ጋር ነው፣ እጅህም ጸናች፣ ከፍከፍም አለች ተባለ። ዳግመኛም የእግዚአብሔር ስራው ድንቅ ነው፣ የቀኙ ማዳና ክንዱም ልዩ ነው ተባለ። ዳግመኛም አብ ስለ በኩር ልጁ እጅ ትረዳዋለች፣ ክንዴም ታጸናዋለች። እሱ አባት ይለኛል፣ እኔም የባህር ልጅ አደርገዋለሁ አለ። ስለ ሰቀሉትም ሰዎች ጠላቶቹ በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሳቁላቸዋለሁ አለ። ዳዊትም እጅ ለጠላቶቻችንን ነቃቀለቻቸው አለ። ስለ ጻድቃንም እነሱን አጸና፣ ምድርን የወረሷት በጦራቸውም አይደለም ክንዳቸውም አላዳናቸውም፣ ክንድህና ቀኝ የፊትህን ብርሃን ነው እንጂ አለ። ዳግመኛም የእስረኞች ጩኸታቸው ከፊት ይደርስ ዘንድ ይድረስ፣ እንደ ቸርነት ገናናነት የሟች ልጆች ራራላቸው አለ። ሙሴ ስለ እሱ ቀኝ በኃይል ተመሰገነ፣ የቀኝ ክንድህም ጠላቶች ነቃቀለቻቸው ያለው ያ ቀኙ ይህ መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛም የክንድ ኃይል ከአለት የጸናች ያለው የአቀኝ ክንዱ ይህ መድኃኒታችን ነው። ልዑለ ቃል ኢሳያስም ስለ እሱ ማወቅንም አላወቁምና ይፈሩ ይጎስቁሉም አለ። ማርያምም በክንዱ ኃይልን አደረገ አለች። በነቢይ እግዚአብሔር የምስጋናውን ቃል ያሰማል፣ የማቱንም ክንድ ያሳያል፣ የሚባላ እሳትንም ይነዳል፣ እሳትንም ያነዳል እንደተባለ ይህ መድኃኒታችን ነው። ኢሳያስ ስለ እሱ በኢየሩሳሌም በምድረ በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር ብሏታል አድኗታልምና ክንዱንም በአሕዛብ ፊት ጽኑ ነው አለ። ዳግመኛም አቤቱ ምስክርነታችንን ማን ያምነናል? የእግዚአብሔር ክንዱ ስለማን ተገለጸ አለ። ስለዚህ አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየሁ፣ እነሆ በቀኜ አድናለሁ አለ። ስለ እሱ ከጽዮን መድኃኒት ይመጣል፣ ከያዕቆብም ኃጢአትን ያስወግዳል የተባለ ይህ መድኃኒታችን ነው።
አሸናፊ የእስራኤል ንጉሥ እሱ ራሱ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ። ከእኔ በቀር የሚያድን አምላክ የለም። እንደ እኔ የሚያድን ማን ነው ያለ? እሱ ነው። አባቱ ክብር ይገባሃል ብሎ የላከው ይህ መድኃኔዓለም ነው። ወዳጄ የተባለ እንደ ሙሴ የእስራኤልን ሕዝብ ታድን ዘንድ ያዕቆብንም መበተን ትመልስ ዘንድ እነሆ አሕዛብ ለአሕዛብ ብርሃን አደረግሁ እስከ ምድር ዳርቻ መድኃኒት ትሆን ዘንድ ዳዊት ይህን የአምላካችን ማዳኑን አሕዛብ ሁላችሁ ያለው ይህ መድኃኒታችንን ነው። ዳግመኛም እግዚአብሔር ማዳኑን አሳየ፣ በአሕዛብን ፊት ቃል ኪዳኑን ይገለጥ አለ። ከኤዶም የወጣ የሥጋ ልብስን የለበሰ የሚያስፈራ ስለ ጥቅም የሚከራከር ለማዳን የሚፈርድ ኃያል ሰው ይህ መድኃኒታችን ነው። የቀደሙ አባቶች ተስፋ የሚያደርጉት አምላካችን ይረዳናል፣ ያድነናል፣ አምላካችን የማዳን አምላክ ነው እያሉ የሚጠባበቁት ይህ መድኃኒታችንን ነው። እርሱም ስለ እኔ በመጽሐፍት አለቃ የተጻፈልኝ እነሆ መጣሁ አለ። የዚያን ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማሁ፣ ፈራሁም፣ ሥራህን አየሁ፣ አደነቅሁም፣ ሕዝብህን ለማዳን መጥተሃልና አለ። የቀባሁንም ታድን ዘንድ ያለው ይህ መድኃኒታችንን ነው። ያዳነን በኃይል አይደለም፣ በጦርነትም አይደለም፣ በደሙ ዋጀን፣ በመከራው ገንዘብ አደረገን እንጂ። ከአባቱ እቅፍ የወረደ ከማርያም ሰው የሆነ ይህ መድኃኒታችን ነው። ያለ ዘር ያለ ሩካቤ የተወለደ በስምንተኛ ቀን የተገረዘ ይህ መድኃኒታችን ነው። ሰው የሆነ ቃል እንደ ሕፃናት ያደገ ዓለሙን ለማደድ በብድር የተመላለሰ ይህ መድኃኒታችን ነው። በየጥቂቱ ያደገ በዮርዳኖስ የተጠመቀ ይህ መድኃኒታችን ነው። በገዳመ ቆሮንቶስ የጾመ የቃናን ውሃ ያጣፈጠ ይህ መድኃኒታችን ነው። ባህርንና ነፋሳትን የገሰጻቸው በውስጣቸውም ታላላቅ ታምራትን ያደረገ ይህ መድኃኒታችን ነው። ቁጥር የሌለው ታምራቱን ስፍር የሌለው ድንቅ ስራውን ስንቱ እናገራለሁ። ነገር ግን መከራ እንደተቀበለና እንደሞተ እናገራለሁ እንጂ። መከራውም እንዲሁ ነው። አይሁድ ቀንተውበታልና ሰነፎች ሰዎችንም ቅናት ያዛቸው። አሁንም ጠላቶችን እሳት ትበላችኋለች እንደተባለ፣ ዳግመኛም ይህ ነቢይ የወልድን መከራዎቹን መናገር አስቀደመ። ሕይወቴ በመከራ አልቋልና ብሎ ዳግመኛም ሰውነቴ መከራን ጠገበች፣ ሕይወቴም ለሞት ደረሰች፣ ፈጽሜም ታመም፣ መከራዬን የሚወዱም ከንቱ ነገርን ተናገረ፣ ሁልጊዜ በአደባባይ ይፈትኑኛል፣ መከራዬን የሚወዱም ይደሰታሉ፣ በመከራዬም የሚደሰቱ ሁሉ ይፈሩ ይዋረዱ። እግዚአብሔር አብ ስለ ልጁ መከራ መናገርን አስቀደመ። ወዳጄ ልብ ያደርጋል፣ ከፍከፍ ይላል፣ ይከብራል፣ ሊፈጽመውም ይደሰታል። አርያውም ከሰው የተለየ ከሰው ልጆችም የከበረ እንደሆነ ስለ እሱ ብዙዎች እንደሚያደንቁ ብዙ አሕዛብ እሱን ያደንቃሉ። ስለ እሱ የሚናገሩ ነገሥታትም አፋቸውን ይከፍታሉ፣ ያውቁትና ልብ ያደርጉት ዘንድ አላቸውና። ነቢያትም የተገረፈ የታመመ ሰው እያሉ መከራውን ተናገሩ። እሱ ፊቱን ከአፍረት አልመለሰምና አቃለሉት፣ ጎተቱትም። እሱ ደዌያችንን ያዘ፣ ኃጢአታችንንም ተሸከመ፣ ስለ በደላችንም ቆሰለ፣ ስለ ሕመማችንም ታመመ። የሰላማችን ምልክት ነው፣ በእሱ ቁስል ቁስላችን ዳነ። የስ በእስረኞች ጩኸታቸውን ይሰማ ዘንድ የመጣ የሟች ልጆችን ያድናቸው ዘንድ ስለ እሱ የቅዱሳን አባታቸው ጮኹ። አትፍሩ የይሁዳን አገሮች፣ እነሆ እግዚአብሔር አምላካችን ከኃይሉ ጋር ይመጣል፣ በክንዱም ይፈርዳል። እነሆ ዋጋው ከእሱ ጋር ነው፣ ስራው በፊቱ ነው፣ በጎቹንም በክንዱ ይሰበስባል በሏቸው ያላቸውንም ይህ መድኃኒታችን ነው። ኢሳያስ አርአያው የተናቀ ከሰውም ሁሉ ያነሰ ያለው አልታበለም፣ ያነሰ ያለው አልታበለም፣ ልብ ያደርጉ ዘንድ ፊቱን አልመለሰምና፣ እነሆ መለኮት በሥጋ ተሰወረ፣ የአገልጋይ መልክንም ያዘ። እንደዚሁ እኔ በሰው ዘንድ የተናቅኩ ነኝ፣ በሕዝብ መካከል የተዋረድኩ ነኝ፣ የሚያዩኝ ሁሉ ይጠቃቀሱብኛል ብሏልና። ይህ የሆነው ሁሉም መድኃኔዓለም ያደረገው ነው። በአህያ ውርንጭላ ተቀምጦ በሆሳዕና ቤተ መቅደስን እንደዞረ ሕፃናትና ሽማግሌዎችን በሰሌን ዝንጣፊ እንደተቀበሉት ሴቲቱም በእንባዋ እንዳጠበችው ሽቱም እንደቀባችው በወንጌል ያለውን ሁሉ ከዚህ በኋላ በስምዖን ቤት ሳለ እራት እንዳቀረቡት ለደቀ መዛሙርቱም ሥጋውን ደሙ እንደሰጣቸው ጸሎትንም እንዳዘወተረ ሁሉ በወንጌል ተጽፎ አለ። የዚያን ጊዜ ሐሙስ ማታ ሰይጣን ከኅብስቱ ጋር ወደ አስቆርቱ ይሁዳ ልብ ገባ፣ መድኃኒታችንን ያስይዘው ዘንድ። በዚያን ጊዜ በሌሊት ወጥቶ ወደ ሊቀ ካህናትና ወደ መምህራኑ ሄዶ የምትፈልጉትን አስይዛችሁ ዘንድ ምን ትሰጡኛላችሁ አላቸው። የዚያን ሰዓት በልቡ ኃጢአትን በላዩ አከማቸ። ወደ ውጭ ይወጣል፣ ይነጋገራል፣ በእኔ ላይ አንድ ይሆናል። የአፉ ቃል አመፃና ሽንገላ ነው። አፉ ክፋትን አበዛት፣ ልሳኑም ገመድን ታጣት አለ። የአይሁድ ማህበርም 30 ብር ይሰጡ ዘንድ ተስፋ አስደረጉት። የዚያን ሰዓት ይሁዳ ወታደሮቹን ወሰዳቸው፣ ብዙ ወንዶች ሰዎችም ተከተሉት። የሹ መብራትንም የያዙ አሉ፣ ፋኖስም የያዙ አሉ፣ ሰይፎችንም የመዘዙ አሉ፣ ጦርንም የያዙ አሉ፣ ገመድንም የያዙ አሉ። እየቸኮሉና እየተፋጠኑ ይሄዱ።
የጻድቅን ነፍስ ያድኗታል፣ በንጹህ ደም ይፈርዳል የሚለውን ትንቢት ይፈጽም ዘንድ መድኃኒታችን በጌተሰማኒ በተክል ቦታ ከደቀ መዛሙርት ጋር ነበር። ወደ እርሱም በደረሱ ጊዜ ይሁዳ መምህር እንዴት አለህ አለው። መድኃኒታችን ኢየሱስ ክርስቶስም የሰው ልጅ በመሳም ታስይዘዋለህን? ከጠላት መሳም የወዳጅ መምታት ይሻላል ብሎ መለሰለት። ይህንም ብሎ የከበቡትን ማንን ትፈልጋላችሁ አላቸው። እንዲህም ሲላቸው ወደ ኋላቸው ተመልሰው በምድር ላይ ወደቁ። መድኃኒታችን አቤቱ የሚያሰቃዩ ምንኛ በዙ! ኃጢአትን የሚያደርጉ ብዙዎች በላይ ቆሙ። እነሆም ነፍሴን አደኗት። ኃይለኞች በላይ ላይ ቆሙ። አቤቱ በበደሌ አይደለም በኃጢአት አይደለም ያለ በደል ሮጥኩ አቀናሁም እንጂ። ብዙ ውሾች ከበቡኝ፣ የሰቡ በሮችም ያዙኝ። ንብ ማርን እንዲከብ ከበቡኝ፣ በደልን በእኔ ላይ መለሷት፣ ያጠፉኝም ዘንድ በእኔ ላይ ተነሱብኝ አለ። ይህንንም ብሎ በፊት የወደቁትን በእሱ ላይ ፈቃዳቸውን ይፈጽሙ ዘንድ አነሳቸው። ይህ ሁሉ የሆነው ጲላጦስ እንደጠየቀው መድኃኒታችንም እንደገሰጸው ደቀ መዛሙርቱም እንደሸሹ በወንጌል ተጽፎ አለ። ከዚህ በኋላ ወታደሮች መድኃኒታችንን ያዙት፣ እጆቹን የኋሊት አስረው ወሰዱት። ሲወስዱትም በመንገድ እየጣሉ በእግራቸው ይረግጡት ጀመር። መድኃኒታችንም እህሌን የበላ ተረከዙን በላይ ላይ ያነሳ አለ። የሚከቡኝ የሚያሰቃኙ ብዙዎች ናቸው ያለው ይደርስ ዘንድ እያሰቃዩት ወደ ሊቀ ካህናቱ ወደ ቀያፋም ወሰዱት። ወደ እርሱም በደረሱ ጊዜ የያዛችሁትን አላቸው። አሁን ያዝነው እነሆ ከዚህ አለ አሉት። እናንተ የሰይጣን ልጆች እንዴት ያዝነው ትላላችሁ? ዓለምን ሁሉ የያዘ ዓለምን በንፍር ያጠፋውን መያዙ ትሻላችሁን? የሰዶምና የገሞራ ሰዎች ያነደደውን እንዴት ያዝነው ትላላችሁ? የሰናወርን ግንብ ያፈረሰው እንዴት ያዝነው ትላላችሁ? የፈርዖንን ሰራዊት በጥልቅ ባህር ያሰጠመው እንዴት ያዝነው ትላላችሁ? በአንድ መልአክ ሰይፍ የዳዊትን ሰራዊት የመታው እንዴት ያዝነው ትላላችሁ? በሕዝቅኤል በቤቱ ዙሪያ 18 እልፍ ከ500 ከሰናክሬም ሰራዊት ያጠፋውን እንዴት ያዝነው ትላላችሁ? ሰማይን የዘጋ በነቢዩ በኢሳያስ ፊት 100 ሰዎችንም የጣለው እንዴት ያዝነው ትላላችሁ? ታላላቅ ነገስታትን ከእነሱ በታች ያሉ ኃያላን መኳንንቱን የገደለ እንዴት ያዝነው ትላላችሁ? በግብፅ ታላላቅ ታምራትን በጣኔዎስም ባህርን አስደናቂ ስራን ያደረገው እንዴት ያዝነው ትላላችሁ? እናታችሁን መልአከ ሞት የያዛት የሰይጣን እጅ አባታችሁን ይነቀውና እንዴት ያዝነው ትላላችሁ? እናንተ የደረቃችሁ የግንብ ሳሮች እሳትን ለሚያስቻላችሁን? እናንተ ውሾች አንበሳን ለሚያስቻላችሁን? እናንተ ተኩላዎች መለኮታዊ ድብን ለመያዝ ትችላላችሁን? እናንተስ መያዙ አልተቻላችሁም ነበር። አባቴ የሰጠኝን ጽዋ ሳልጠጣ አልተወም ያለሱ ይህን ይፈጽመው ዘንድ በፍቃዱ ተያዘላችሁ እንጂ። ስለዚህ ነገር ኖላዊ ጠባቂውን እገድላሉ፣ በጎቹን እበትናሉ እንደተባለ በጎቹ ሸሹ አለ። ሰውነቴን ለበጎች ቤዛ አሳልፌ እሰጣለሁ ያለው ይፈጸም ዘንድ ባሪያ ጌታውን ሸጠ። እናንተ ስም አጠራራቸው የመረረ የጠላት ልጆች ሆይ፣ ከግርማው የተነሳ ሀጣን የሚንቀጠቀጡለት የሌጊዮንን ሰራዊት የሚያሰጥም እሱን እንዴት ያዝነው ትላላችሁ? ቢያሰጥማችሁ ወይስ ብድንጋይ ቢያደርጋችሁ ተሳነውን? እናንተ ሰነፎች፣ የመድኃኔዓለም ጠላቶች ወይናችሁ የእባብና የፍኝት መርዝ ፍሬያችሁም እንደ ሐሞት የመረረ ነው። አሁንም የሚጠብቃቸው የመርገም ቃልን ተቀበሉ። ማዕዳቸው በፊታቸው ወጥመድ ትሆንባቸው፣ በመከራቸውም እንቅፋት ይክበባቸው። ዓይኖቻቸው ይታወሩ አያዩ፣ ጀርባቸውም ሁልጊዜ ይገረፍ። ማዕትህን በላያቸው ጨምር፣ የማዕትህን ግርፋትም ያገኛቸው። አገራቸው ምድረ በዳ ትሁን፣ በቤታቸው የሚቀመጥ አይኑር። በበደል ላይ በደል ጨምርባቸው፣ በጽድቅህን ቦታ አይግቡ። ከሕያዋን መጽሐፍ ሲደምሰሱ ከጻድቅ ቃንም ጋር አይጻፉ። የመድኃኔዓለም ይቅርታውና ቸርነቱ የእመቤታችን ማርያም ጸሎቷ ከሁላችን ጋር ይሁን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ እግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ ስቡህኒ ውእቱ ወልውልኒ ውእቱ ላለም። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎቹም መካከል አከብረዋለሁ። የዳዊት መዝሙር መዝሙር 108 ቁጥር 30 ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ